በዛሬ የትውስታ ፕሮግራማችን ወደ አርባ ምንጭ ከተማ ተጉዘን የአርባ ምንጭ ከተማ አመሰራረት ምን እንደሚመስል እናስቃኛችሁ ወድናል። የዋልዮሽ ታሪክን የሚያጋሩን አምሳለቃ አታለለች ደግፈ ይሆናሉ። ቆይታችሁን አብሮነታችሁን ከኛ ጋር እንድታደርጉ ግብዣችን ነው። በ55 ዓመተ ምህረት እኛ سنመጣ እዚህ ቦታ ላይ ምንም ነገር እንደሌለ ነው። አሁን እኛ መተን 40 ምንጭን መንጥረን ከገባን በኋላ ጃኖይ በ61 እዚህ ለመተው ማረፍ ያርገው ቆሞ ከተማውን ያዩ ነበር። ይሄንን አቃለንኛ ከተማ መጀመሪያ ይሄ እርሻ ጣበው በአጠቃላይ የግለሰብ ነበር። ቀላድ እንደ ቀላድ ይሉታል እንደዛ ነበር። ያንን አሁን መንግስት ከገባ በኋላ ተለቆ የሙዝ በቆሎ ምናምን መተከል ጀመረ። እርሻ ጣቢያ የመንግስት ሆነ። ጥጡን በቆሎ የሚተከል የሚዘራው እናውቃለን። ከዛ በኋላ ይሄ መላመጫ ምናምን ሲያለ ገብርኤል ደሞ ዝፊት ነበር ወደ ማዶ ተሻግሯል። ይሄን እናውቃለን። እኛ ከመጣን ረጥጥና በቆሎ አው ምርትነቱ ይሄ ነው። ጥሩ ይሄ ነው የሚሰራው። እሺ ቀጣይ ወደ ድኖ ምን ሄደው? ወደ ኩልፎ። ኩልፎ ነው ምን ሄደው? ኩልፎ ተዝታ እንዳሉት ነግረውኛል። ተዝታውት ምን እንደሆነ እንደውም እንደ መድኃኒትም ይጠቀማሉ እዛ ጋር። አው ኩልፎ እኛ ሐኪም ያን ጊዜ የለንም መድኃኒት የለንም። ውሃውን እንኳን ምን ጠጣው ብጥብጡን ጎርፍ እንደዚህ ሲመጣ በእንስራ ቀርተን ያንን እንጠጣለን። አመድ ጨምረን ደሞ አንድ አለ እንደ ጨው አይነት እሱን ጨምረን እንጠጣለን። የግዘር ድልድይ ይታያል። እንደገና ደሞ አየር ሜዳው ይሄውና ይታያል። ሁሉ ቦታ አማካኝ የሆነበት ቦታ ነው ይሄ። ዘኖ አጃኖ እቺን ቦታው አዎ ወደው እዚች መተው ያረፉት። አየሩም ደስ ይላል ደስ ይላል። አየሩ ደስ ይላል ቀዝቀዝ ይላል። እሳቸው እዚች አርፈው ነው ሌላ መጠለያ መሄዱት። አሁን እቺ የጃኖይ ማረፊያ ነው የምንለው እኛ። እንግዲህ ሌላው ማን እንደምል አናውቅም። የጃኖይ ነው። ለምን እቺን ቦታ መዝናኛ ቦታ አድርገው ለምን አልተጠቀሙም? እኔ እንጃ። እሱ ይሄ ቆንጆ ቦታ ነው ግን እንጃ እንደዛ አላረጉም። አሁን ቢያቁ ኖሮ ይሄ ማንም የከተማ ሰው መጥቶ እንኳን መዝናኛ ቢያረግ በጣም ደስ የሚል ቦታ ነ ያለኝ ትውስታዬ የኩልፎ ወንዝ ላይ ነው። ኩልፎ ካሁን በፊት እኛ መንጥረን ስንገባ ይሄ ነው የሚመስለው። ይሄንን እንትን ይመስላል ስንገባ ንጹህ ነው ግን በኋላ ጎርፉ ከዛ ከደጋ ከምን ያመጣ እንደዚህ ነው። አሁን ይሄንን እኛ በእንስራ ቀርተን ይዘን ሄደን እሱን እንጠጣለን። አመድ ጨምረን ይሄ ጨው የሚመስል ነገር አለ እሱን ጨምረን እንጠጣለን። የዛን ጊዜ ምንም በሽታ የለውም። ደሞ እንደገና ብንታመምም ወባ ብንታመም ሐኪም የለም። እዛን ጊዜ የምትሰጠን 4 ኪኒን ቢጫ እሷ ናት የምትሰጠን። አሁን ወዘይ ጋሮ ብለን ነው እዛ ውስጥ የምንገባው። የዘሮ አምላክ አድነ ማለት ነው። አዎ እንግዲህ ወዘይ ጋሮ ብለን እንገባለን። እዛ ውስጥ እንከባለን። ወባ መያዘው ይድናል። ምንም ሌላም በሽታ ያለው ይድናል። ምክንያቱም ይሄ ውሃ የሚመጣው ጸበል ነው እንጂ ውሃ አይባልም። ከላይ ከንትን ከዚህ ከኤሊ ገብርኤል አጠገብ ነው ተጋይቶ የሚመጣው ሁሉም ጸበል ከጸበሉ ጋራ።
አሁን እነን ይያል በዛ እንድናለን አሁን ልማት ተሻግረን ልማት ለመሄድ እዚህ ጋር የሚያረጋግ ድልድይ ነበር እንዴ ያረጋጋ እንዳልጋ እኛም ሲነድ ወዲ ሲነድ ያረጋጋል በሱ ነው ተሻግረን እንሄደው አሁን ያ ድልድይ ተሰበረና እንደገና ሌላ ድልድይ ሰሩ ድልድዩንም ውሃው ይዘው ሄደ ያው አሁን ቦታው ይታወቃል እሱን ይዘው ሄደ ከዛ በኋላ ነው አሁን ይሄንን በነጥላውን ጊዜ ይሄ ተሰራው ስለዚህ እኔ ድልድይ ከማለት በእንጨት ነበር ብዙ ካፕቲ ወስድ ነበር ሰው ነው ብዙም ካፕቲ ወስዳል ሰውም ይወስዳል ተደጋም ያመጣል እሱም ያመጣል ቤት ፍራሽ ያመጣል ሙቀጫ ያመጣል እቃ ያመጣል ማያመጣው ጉዴ ነው ወጣላችሁ አካካ ሁሉን እቃ እኛ ምን ነው ታለ ዋው ይዞ ተደው ታችም ሰው የሚያገኝ ያገኛል እኛ የት እናገኛል ያው ይሄ እንዲህ የተሰራው አፍርሷል አይለኛ ነው ዋው ሁሉኮ በጣም አይለኛ ስለዚህ ይሄ ለልማትም ይሆናል ማለት ነው አዎ ለልማት አዎ ሁሉ ቅድም ላይ አዎ ይሄም አሁን የልማት ነበር እዚህ ደፍነውታል አሁን አሁን አዎ በመዘውር አዎ የሚሄደው ይሄው መዘውር ሁሉ አለ ነበር አሁን ቀርቷል አዎ አዳዲስ ቤቶች ናቸው አዳዲስ ቤት የለም የለም ቀጣይ ወዴ ነው ትውስታን ምወስደን እኛ ወደ ኳስ ሜዳው ወደ ኳስ ሜዳው ላይ የፖሊስ ማረሚያ ቤት ማረም አይ ማረም አይደለም ፖሊስ ካምፕ ነው አዎ ካምፕ ነው ወደዛ እናምራ አዎ እሺ መጣ ምን እንት እሺ አምሳ አምስት አመተ ምህረት እዚ መንጥረን እንትና በመንገባ ሰዓት የፖሊስ ካምፕ እዚ ነበር እሺ የፖሊስ ካምፕ እዚ ነው ይሄ ቤት ምናምን የለውም ሜዳ ነው አጥርም የለውም ፖሊስ እዚ በቃ ድንኳን ምናምን አልቆ ፖሊስ ነው የሚያርፍበት ከዛ በኋላ ወይኒ ቤት ፖሊስ እኛ መጣን እነሱ ጋር አንድ ቀን አድረን በዚ በኩል በቃ ተከራይተን እኛም ገባን እነኛው የሚታዩ ለቤተ ክርስቲያኖች ቆርቆሮቹ አልነበሩ ይያሉም አሁን ነው ገባ በ67 ነው ገባ ሚካኤል በእኛ ላይ በ67 ገባ እንጂ የለም ምንም የለም ይሄም አሁን ለኳስ ሜዳው የህዝብ መጠለያ መቀመጫ ነው ያ ቆርቆሮ የሚታይ አው እንጂ ፖሊስ ካምፕ ዳስት ላይ ከመጥበት የነበረበት ቦታ ነው አው መጀመሪያ ስራ ቦታው ለኔር ነው በጣም ደስታ ያለበት ቦታ ነው በየማሰረው የማረሚያ ቤት ቆይታውት ምን እንደሚመስል በትንሽ ወደኋላ ወስዶታለሁ አሁን ቀጣይ ወደዛ መሰለኝ ስራም እየሰሩበት አርባ ምንጭ ከተማ የተቆረቆረችበትን አከባቢ ተመልክተን በፕሮግራማችን ማብቂያ ደግሞ አሁናዊ አርባ ምንጭ ምን ትመስላለች ሚሎን የሚያሳየው እሺ ቦታ ላይ ነው የምንገኘውና እሺ ስለቦታው ትንሽ ቢገልጹልን አሁን ሲቀላ የታችኛው ነው ይሄ የላኛው ደግሞ ሼቻ ነው የሚባለው አሁን ሼቻ የተባለበት ምክንያቱ ሼቻ ትንሽ ሙቀት የለውም ቅዝቃዜ አለው የመንግስት ሰራተኛም ባለስልጣንም እና አይምሮ ስላሴ አበበ እንደገና እነ ጀረናል ጌታቸው ሁሉ ምሽግ መስገው እዚህ ነው የሚኖሩት እነሱ ሼቻ ነው የሚኖሩት መስሪያ ቤቱም እዚህ ነው እነሱ እንጂ ሲቀላ ላይ የለም ሲቀላ አልሰሩ ነጋዴ ነው የሚኖረው ይሄ በቃ ቦታ አዲስ ተመርቶ የሚሰራው ሰው ነው እንጂ እነሱ እዛ ውስጥ የሉ እና አሁን አይምሮ ስላሴ አበበም በዛ ነው የሚኖሩት ጀረናል ጌታቸውም የወጮ ሁሉ በእኛ ሰፈር አላቸው የእሳቸው መኖሪያ ነበረ እዚህ ነው የሚኖሩት እዚህ ሲኖሩ ደጋማ ስለሆነ ወደ ሼቻ ያደላሉ እነሱ ሲቀላ ያቃጥላል ሞቃት ነው የድሮዋ ሳይሆን የአሁኗን አርባ ምንጭ እንድታዩልን እና እንደምናለን እኛ ግን ሐላፊው የድሮውን አሳልፈናል አዎ እና መሰግናለን እድሜ ከጤና ጋር ይስጥልን በትውስታ ወደኋላ የአርባ ምንጭ ከተማን ስላስጎበኙልን ከልብና መሰግናለን